አመሰግናለሁ በጣም አሁን እንደምታውቁት በጣም በርካታ ድራማዎች አሉ ከወደድኳቸው መካከል አንዱ ነው ባለኝ ጊዜ የተቻለውን ያህል ለማየት ሞክራለሁ ቢሮም ቁጭ ብዬ ለማየት ሞክራለሁ እና በጣም ብዙ ነገሮችን ወድጅ ለት አለው በተለይ ድምፁ ብዙ ጊዜ የሚረብሸኝ ነገር ስለሆነ ነው ድራማዎች ላይም ሌላም ፊልም ላይ ማለት ነው ይሄ ድምፁ በጣም ፍሎውን ጠብቆ ሁሉም በምክንያት ነው ድምፁ ከፍም ዝቅም የሚለው እና እሱ በጣም አሪፍ ነገር ነው እኔ በጣም ወድጀዋለሁ ማዛ በቲያትርም አሁን በድራማውም በድሬዲውም ናቁሻለን እኔ በጣም ከማከብራቸው ባለሙያዎች መካከል አንዱ ነች። ባለፈው ይመስለኛል የታዛ መጽሄት ላይ አንድ ቃለ መጠይቅ ሰጥተሻል ና በሳልነትን የሚያሳይ ቃለ መጠይቅ ነው ብያስባለሁ እንደዚህ አይነት ሀሳቦች አሁን ደርሶ መልስ ይዟቸው የመጣቸው ሀሳቦች ብዙ የተለመዱ አይደሉም አልፎ አልፎ ብቅ ጥልቅ የሚሉ ነገሮች ናቸው ምናልባት የተነሱበት ርዕስ ወይም ደግሞ የተነሱበት እንትን ይላይ እንጂ ሲሳይ ንጉሱ ረቂቅ አሻራ የምትል አንድ ልቦወለድ ላይ ልክ እንደዚህ አይነት የሆነ ተቋም አለ በተለይ በሙስና በምን የዘቀጠን አስተሳሰብ ወደ አንድ ማዕከል አምቶ የማሰልጠን እና ንጹህ ህብረተሰብን የመፍጠር ሀሳብ ያለው ልቦወለድ ነው ይሄ ደግሞ እንደዚሁ ሌላኛ ሌላ አይነት ተቋም ነው እና በእንደዚህ አይነት መልኩ ብቅ ሲል በጣም ደስ ይላል እና አሪፍ ነው ለማለት ነው ሌላኛው ላነሰው የምፈልገው ነገር ያው ድምፁ በጣም ጥሩ ነው ይሄ ፒክቸር ኳሊቲው ምን ምኑ ትንሽ ቀር ያለኝ ሴቲንግ ላይ የተወሰኑ ቦታዎች አንዳንድ ጊዜ የማያቸው እነዚህ እንኳን የምላቸው ነገሮች አሉ መልሳችሁ በታዩቸው የሲኒማቶግራፊ ላይ ምን ተጨመረበት ከምን ኖርማል በላይ እስቲ ምን ተጨመረበት የሚለውን ነገር የበለጠ ይስባል በያስባለውና አሁን አስራ ኛው ክፍል ላይ ቀደም ስናይ አንድ ይሄ ኢንተርኔት ቤቱ ልጁ የምትመታበት ቦታ ይመስለኛል ጅምር ህንፃ ነው መጀመሪያ ላይ እንደዚህ ዙም አውቶ ስናየው እንደዛ አይነት ነገር ያየው መሰለኝ ሶ ከዛ ብንጀምር አሁን ጅምር ህንጻ ላይ ቢሮዎች መክፈት ምናምን የሚባል ነገር ራሱን ማደጋ ስለሆነ ማለት ነው እና ከራስ ብንጀምር ጥሩ ነው ብዬ አስባለሁ ከዚህ ውጭ ብዙ ምለው ነገር የለኝም አመሰግናለሁ እሺ መቅደስ ይባላለሁ ማዚ እግዚአብሔር ያክብርልኝ በጣም ቆንጆ ድራማ ነው ስራዎችሽን አብዛኞቹን እከታተላቸዋለሁ ሁለቴ ሶስቴ ደጋግሜም ማያቸዋለሁ ቆንጆ ናቸው እንደው እንደ ኮሜንትም ሊሆን ይችላል ከምታዘበው ነገር ነው ምነግርሽ እንግዲህ ሶሳይቲ ውስጥ ከሚፈጠረው እና ከሚያሳስበኝ አንጻርም አንቺ ድራማ ውስጥ እንድትከችም ስለምፈልግ ነው የወንጀል ምርመራ ቡድኑ አባላት ውስጥ ፎረንሲክ ሳይኮሎጂ የሚባል ፊልድ አለ እና ብዙ እውነተኛ የህግ ታሪኮቻችን ውጤታማ የማይሆኑት እንደገና ደግሞ ትክክል ያልሆነ ፍርድ የሚሰጥበትን የሚቀንሰው አንደኛው ነገር ባለሙያዎች ስለማይገቡ ነው የወንጀል ምርመራ አባላት ብቻ በቂ አደሉ ምክንያቱም ወንጀል ከአንድ ነገር ብቻ ስለማይታይ ወይም ከፖሊስ አንግል ብቻ ስለማይታይ ማለት ነው እና ከብዙ አንግል እንዲታይ ስፔሲፊካሊ የዚህ ባለሙያ የሆኑ ሰዎች አሉ እና ፎረንሲክ ሳይኮሎጂስት ይባላሉ አንቺ ድራማ ውስጥ ምክንያቱም ብዙ አዳዲስ ነገሮችን ስላየው ይህንን ገጸ ባህሪ ቢልድ ብታደርጊ እና ከአእምሮ ጤና ማንጻር ስለሚያዩ ነው ይሄንን ወንጀል የሚሰሩት ዝም ብለው ነው ወይ ወንጀለኞች እንዲሁ ምን ስለሆኑ ነው የሚሰሩት የጤናቸው ሁኔታ ያጠራጥርናል እኳ አንዳንድ ጊዜ አይደል በእውነተኛው ላይፋችን ስናያቸው ወንጀል የሚሰሩ ሰዎች ምን አይነት ጤና ደረጃ ላይ ነው ያሉት ስንል ብዙ ጥያቄዎች አሉን እና ይሄንን ጥያቄ እንደመጠየቅም እንደመመለስም ስለሚሆን ብትጨምር ይላለሁኝ የመጀመሪያው ነገር ለምሳሌ ለተመልካቾቻችን የዚህ አይነት ስራ ነው መስራት ያለብን ምናምን ብለን ስንነሳ እዚህ ውስጥ ያሉ ተማሪዎችም አላችሁ እኔ እንኳን ተማሪ አደለውም ድሮ ተመርቅ ያለ እና ፓራሜተር ያስፈልገናል ራሳችንን ምንለካበት ለእኔ ደግሞ ይሄ ፕሮጀክትን ሳስበው ብዙዎቻችን ሁላችንም ጥያቄዎች አለን በምናየው እንዴ እናቀው አይደል እንዴ ቤት እንዴት ገዛ ይህን መኪና ኬታ መጣ ይሄን ልብስ እንዴት ለበሰ ብለን እንጠይቃለን እነዚህን ጥያቄዎች ግን ጩክ ብለን ሰውየውን ሂደን መጠየቅ እንፈራለን ምክንያቱም መልሱ ምናገባ ነው ለብዙዎቻችን ደግሞ ከባዱ መልስ ምናገባ ነው ለኔ ከባድ መልስ ማልችለው መልስ ምናገባ ገባ ነው አንድ ሰው منا ገባ ካለኝ ቀጥሎ ምለው ነገር የለኝም ምናገባ አገባ ማለት ምን እንደምለው ቃል ራሱ የለኝም እና ለምን አገባ መልስ ማመሰግነው የዚህ ሙያ ባለቤት መሆኔን ማሳየት ነው የሚያገባኝማ ብዬ ፊልም እሰራለሁ የሚያገባኝማ ብዬ ፎቶግራፍ አነሳለሁ የሚያገባኝማ ብዬ ዶክመንታሪ ቢሆን እሰራለሁ ስለዚህ ለእኔ እዚህ ፕሮጀክት ውስጥ ገብቼ ፍሳ እንድጫወት ስጠየቅ ለእኔ ትልቅ ፕሪቪሌጅ ነው ማለት በአንድ ቀን የመጣ አይደለም ማዘም ተማሪ ሆና ተመርቃ ነው እዚህ ደረጃ የደረሰችው ይሄ መንግስት አደራጅቷት አይደለም ይሄን የጻፈችው መርሳት የለባችሁ ህዝብ የሚፈልገውን ነው የምትሰራው ወይስ ህዝብ የሚያስፈልገውን ነው የምትሰራው ይሄ የሚያስፈልገው ነው ይሄ የኔ ጥያቄ ስለሆነ ነው በቃ አነበብኩት ስክሪፕቱን አመምኩበት የኔ ጥያቄ ነው ገባውበት ስለዚህ እኔ በቴሌቪዥን ሰዎች ስላዩኝ የሚመጣውን ውጤቱን አስቤ አይደለም እዚህ ፕሮጀክት ውስጥ የገባሁት ለእኔ ትልቁ ቅድምም ተናግር ያለው ከዚህ ግሩፕ ውስጥ መሆኔ ደስ ብሎኛል እዚህ ፕሮጀክት ውስጥ መሆኔ ደስ ብሎኛል ምክንያቱም በየእለቱ ፍሳን የሚመስል ሰው አይቻላቅም በህይወቴ ማለት በየቀኑ ሲጋራ የሚያጨስ ለመፍረድ ቀላል ነው መጠጥ የሚጠጣ ሚሰክሩ አሸሽ የሚያጨሱ ቤንዝል የሚያሸቱ ህጻናቶችን ወጣቶችን እናያቸዋለን ምክንያት የሌለው አንድም ድርጊት የለም ምናልባት መጠየቅ ስላልቻል ሊሆን ይችላል ሌላው ደግሞ መናገር የምፈልገው ይሄ ፕሮጀክት ብዙዎቻችንን እኔም ፊልም ሳሪ ነኝ አዘጋጃለሁ የበለጠ እንድተጋ ያደረገኝ የበለጠ ጥያቄዎቼን የበለጠ ክሪቲካል እንደሆነ ያደረገኝ ነው ስለዚህ ይሄ ደግሞ ለእኔ እንደ አንድ ድልድይ ነው ስለዚህ ብዙዎች ይህ ፕሮጀክት ማዛን አስተዋወቀኝ ማዛንማ በሰላምታ ጋርንቲያተሳ ያንቀን አወቅኳት ግን ከዛም ያለፈ ነገር ሰጥቶኛል ስለዚህ ያንን ነው የምንጠቀምበት አድቫንቴጆቻችን ያ ናቸው ተመልካቾችን ቢሆኑ ኪሳች ውስጥ አሁን ያለውን ገንዘብ እስ እዩት ኬት ነው ያመጣችሁት ያለው ገንዘብ በሙሉ ፍታዊ ነው ማለት ደሞስተኛም ላትሆኑ ትችላላችሁ የቀን ሰራተኞችም ልትሆኑ ትችላላችሁ ግን ፍትሐዊ በሆነ መንገድ ነው ወይ ውስጥ አሁን ያለችውን ገንዘብ ያገኛችሁት ይህን ጥያቄ ይጠይቃል ስለዚህ አንደኛ ይሄ ነው ሁለተኛ ከዚህ ቀደም በስራ ክፍል ሀገር ስዞር አንድ ልጅ የራስ መሳም ሜምበር መሆን ፈልጋለሁ አለኝ ከዛ የራስ መሳ ሜምበር መሆን ይቻላሉ ወይ ብላችሁ ቤታችሁ ላላችሁ ተመልካቾች እኔ ይቻላል ላሉ ማዛን አላቀም ለምን የሰው አስርቱ ትእዛዛትን አክብሩ በቃ የራስ አባል ናቸው ያኔ እሺ አመሰግናለሁ ማለቴ አድናቆትና ክብር አስፈላጊ ስለሆነ እስካሁን የተባሉት ምስጋና እና አድናቆቶች የኔ እንደሆኑ ይቆጠርልኝ እኔ ስለ ተከታታይ ድራማ ሆኑ ማውራት የምፈልገው አንደኛ ቴክኒክ ስለሚለው ነገር ማውራት እፈልጋሉ መግቢያው ደርሶ መልስ የሚለውን ርዕስ መንገር የሚችል ታሪኩም ማስተላልፍ የሚችል ነገር ነው በጣም ወድጀዋሉ እና እንደ ቴክኒክ ሰውራ ደግሞ ብዙ ጊዜ ድራማዎች ተሰርተው ይሰራሉ እኛ ገር ድራማ ውስጥ እኛ ገር ውስጥ እንደ ተከታታይ ድራማዎች ይሰራሉ ና ዲያሎግ ይበዛል ዲያሎግ ይበዛል ማለት እኔ ዲያሎግ ማለት እኔ አንድ ድርጊት ያለፈ ድርጊት መንገር ነው ሁለት አሁን መናገር ነው ሶስተኛ ደግሞ መተንበይ ይመስለኛል እና እኒህ ነገሮች በድርጊት በትወና ማሳየት ከተቻለ ዲያሎጉ ለእኔ ዋጋ ቤስ ነው ስለዚህ ማአዚን እንደዚህ ይሄን ነገር ያሳየችኝ ሰላሳየችን በጣም ላመሰግናት ወዳለው በጣም ማመሰግናት ይህን ነገር በጣም አግኝተዋለች ያሰባሉ ልብ ለማንጠልጠል የሚደረጉ ነገሮች አሉ ድራማዎች ላይ ያችን ስስብልቷን ፈልፍለው አንስተው ያችን ነገር ሳምንት ሙሉ ሳምንት ሲመጣውንም ሳምንት የሚያሳዩን ነገር አለ ይሄ ነገር የለም ደርሶ መልስ ላይ ይሄ ነገር በጣም ይጣፍጣል እንደ ጥያቄ ነገሮች ይዣሉ አንድ ክፍል ስንት እንደሆነ አላቅም ቤዛና እዚህ ጋለ ቤቱ ጋር ስትገባ ሰናይ ኮንዶምኒየም ጋር ስትገባ አወራችሁና አይቷት አይቷት ጨዋበት ነው ሲስማት ስሜቱን በጣም ወድጀዋሉ ሄዶ የሚስማ ሄዶ የሚስማት ጉንጫ ነው ማለት በካሜራ መሸፈን አይቻልም ወይን ነገር ቴክኒካሊ ማለት እንደዛ ተንደርድሮ ሄዶ ጉንጭ ስማል ብዬ አላስብም ስለዚህ ማለት ቴክኒካሊ በሆኑ ነገሮች እነዚህ ነገር ሊጋረዱ አይችሉም ወይ በቴክኒክ ማምጣት ይቻላል ሌላ እንትን የራስ መሳም ድርጅት ምልክት የጅ የሆነ አውራ ጣት እሱ ነገር በደንብ ማዛብ ታብራራሪ ደስ ይለኛል በጣም አመሰግናለሁ ራስ መሰምን ስናሳይ አንድ ቢጫ ከጀርባው ቢጫ ከፍለፊት ደግሞ የቡኒ ጣት ምልክት ያለበታል ጣት ምልክቱ እንደዚህ እንዲ የሆነ ቃን ወይ የሆነ ነገር እንዲ ብድግየ አይነት ምልክት ያለው ነው እሱ ራስ ድርጅት በማህበረሰብ ውስጥ ያሉትን እንከን ያለባቸውን ሰዎች እና እንዲህ ብድግ እዚህ ላይ የመስራት አይነት ትርጉም ስላለው ለዛ ተብሎ ማንም ሰው አልጠየቀኝም መጀመሪያ ጊዜ ነው ስጠየቅ ይህን ጥያቄ እና በዚህ አጋጣሚ ስለ እሱ ስለገለጽኩት ደስ ይለኛል ሌላ ናአውዲ እንዳነሳው ለምሳሌ በጣም ብዙ ተደጋጋሚ ጥያቄዎች ይመጣሉ ራስ መሳም የሚባለው ድርጅት አለ እንዴ መመዝገብ ይቻላል እንዴ የትን ያለው አስገቡን ምናምን የሚሉ ጥያቄዎች በተደጋጋሚ ይመጣሉ እዚህ ድራማ ላይ የምታዋቸው ታሪኮች በሙሉ ኢማጂነሪ ናቸው የተነሳው ሀሳብ ማለት በምናብ ያሉ ናቸው ለምሳሌ የራስ መሳም የታሪክ መስመር በነገራችን ላይ በድራማው ላይ ተገልጿል ራስ መሳም ማለት በአንዳንድ የሀገራችን በተለይ የአማራ ክልል አካባቢ ራስ የሚባል ባህላዊ ድርጊት አለ ራስ ማለት አንድ ሰው ያ ማህበረሰቡን እገዛ ሲፈልግ ለምሳሌ ቤት መስራት ቢፈልግ ወይም በርሻ ቦታ እገዛ ቢፈልግ እዛ ያሉ ጎረቤቶቹ ወይም ወዳጆቹ ዘመዶቹ አግዙኝ ይላል ከዛ ጎረቤቶች ተሰባስበው ከሌኮ አግዘን ራስ ሞሽ ራሴን ነው እንደዚህ ተብሏል ይባልና ያግዙታል እሱ ራስ ሞሽ ይባላል እሱ የተለመደ ነው ከዛ ነው የመጣው ሁሉ ግዜ ተባብረን አንድ ነገር ማቋቋም ማቆም እንችላለን አገራችንን ልክ እንደዛ እንደማሰብ አይነት ነገር ነው ያለብንን ችግር ተረባርበን መፍታት እንችላለን የሚል ትርጉም አለው ለኔ ምን ያህል ሰርቷል የተወሰነ ቦታ ገልጫዋለሁ ብዙ ጥያቄዎች ይመጣሉ ምን ማለት ነው ራስ ስሞሽ? ይሄ ራስ መሳብ ነው ራስ ምታት የሆነ ድርጅት የሚሉ በጣም ብዙ ጥያቄዎች ይመጣሉ ምንድን ነው ነው እንደዚህ ክፉ የሆኑት እንዴት ፍቅረኞችን ያለያያሉ ይሄ ራስ መሳ የሚባለው ድርጅት የሚሰራው ስራ አልገባኝም የሚሉ ሰዎች አሉ የገባቸው በጣም ብዙ ሰዎች አሉ ምናልባት ራስ መሳ የሚያነሳቸው ጉዳዮች በጣም የሚሰማቸው የሚያማቸው ሰዎች ሊኖሩ ይችላሉ የማይሰማቸው ሰዎች ሊኖሩ ይችላሉ እና የማይሰማቸው ሰዎች ራሱ የድርጅቱ መኖር ወይም በድራማ ውስጥ ይሄ አንታጎን አንታጎናይዝ የሚያደረጉ ናቸው ወይም ውስጥ ጸረ ምንድ የሚባለው አቀንቀኝ አደሉ ጸራ ናቸው ና አንታጎኒስት ናቸው ና በጣም ሀይለኞች ናቸው ን ይህንን ቤተሰቡን የሚጥሉ ይመስላሉ ቤተሰቡ ስለ ስለሆነ አቀንቃኝ ማለት ነው ቤተሰብ ልክ እንደ ሀገራችን ብናየው ቤተሰባችንን ለመነቅነቅ የሚሞክር ነገር ይመስላል ግን አደለም ይሄ ሁለት ተቃራኒ ጎራዎች ፉክክር እና አንዱ አንዱ ለመጣል የሚደረግ ነገር ነው እዚህ ላይ በጣም ቢወራና የበለጠ ሰው ምን ያህል ተረድቶታል የሚለውን ደስ ይለኛል እሱ ስለሆነ ዋናው ነገር ብያስባል የማዝኝ ስራዎች በተመለከተ ከብዙ ሰዎች ጋር የተለያዩ ስራዎቿን ካዩም የቴሌቪዥን ድራማዋን ካዩ የመድረግ ቲያትሯን ካዩ የሬዲዮ ድራማዎቿን ከሰሙ ሰዎች ጋር ብዙ ጊዜ አውርቻለሁ ስለ ጠንካራነቷ አንድ ነገር ከጀመረች በብዙ ውስብስብ ነገሮች መሀል ሆኗ የጀመረችውን ነገር ዳር ማድረስ የምትወድ አድርጋም ደግሞ ያሳየች ጠንካራ ሴት ስለሆነች በዚህ አጋጣሚ አድናቆቴ መግለጽ ነው የምፈልገው ለማንኛውም ደርሶ መልስ ምንም ጥያቄ የለውም እስካሁን ሁላችሁም እንዳላችሁት ከተነሳበት ሀሳብ ጀምሮ ሁላችንም መናገር የምንፈልገውና ለመድፈር ደግሞ ያዝ የሚያደርገን ጉዳይ ነው ያንን እያየነው ስለሆነ በጣም በጣም ነው በዚህም ላመሰንቅናት ምፈልገው ስልሳ ክፍል ላይ ግን ያቆማል ይሄ ድራማ እርግጠኛ ነኝ አንድ ክፍል እንደማትጨምር ማዜ አቃለሁኝ ግን ምንድን ነው ምፈልገው እዚህ ላይ ልጠይቃት የምፈልገው ነገር ቀጣይ ሌላ አዲስ ድራማ ተከታታይ የቴሌቪዥን ድራማ ትጽፍ ያለሽ ወይ ነው በጣም አመሰግናለሁ አሁን እኔ ነበር እኔ ብዙ ጊዜ ስራ ሳስብ የተለያዩ ፕሮጀክቶች አሉኝ ቀጥሎ የምሰራው ይሄንን ነው ቀጥሎ የምሰራው ይሄን ነው እያልኩኝ ለራሴ የማስቀምጣቸው ሀሳቦች አሉ እኔ ቀጣዩ ስራየት የከታታይ ቴሌቪዥን ድራማ አይደለም አሁን ከደርሶ መልስ በኋላ ሌላ የመድረክ ስራ ስላለኝ ያሰብኩት ድርሶ መልስን ስልሳ ክፍል ድረስ ነው የምጽፈው ብዬ ገደብ አለ ብዙ ሰዎች ደስተኞች አይደሉም ስልሳ ክፍል ሲባል ብዙ ሰዎች ደግሞ ደስተኞች የሆኑም አሉ ምክንያቱም አንዳንድ ተከታታይ ቴሌቪዥን ድራማዎች ማለቂያ ስለሌላቸው የተሰላችሁ ሰዎች ስልሳ መሆኑ ደስ ብሎናል አጥሮ በቃ መባል የሚፈለገው ይባል የሚሉ ሰዎች አሉ ለምን ስልሳ ይሆናል የሚሉ ደግሞ በርካታ ጥያቄዎች ይመጡብኛል ከተለያየ አካባቢ ለማንኛውም አንድ ስራ ግን ሲነሳ የቱ ጋር መቆም እንደሚችል የስራው ሂደት ሳይሆን ታሪኩ ይታወቃል አንድ ደራሲ አንድ ታሪክ እንዴት እንደሚያልቅ ሳያቅ ታሪክ ይጀምራል ብዬ አላስብም እኔ ሁልጊዜ የድራማዎቼን መጨረሻ አቃለሁ ባለታሪኮቹ ታሪኮቹ የት ጋር እንደሚደርሱ ያን የሚደርሱበትን ሂደት ሰርቼ ስለጨረስኩት ያ ክፍል ስልሳ ስለሆነ ሁልጊዜ ስልሳ የሚለውን ክፍል እጠቅሳለሁኝ እንዳልሹ አንድ ክፍል አትጨምሪ ወይ አዎ አንድ ክፍል አልጨምርም ራሴን ለማስተዋወቅ አመል ወርቅ መዘምር እባላለው የደርሶ መልስ ተካታይ ድራማ ላይ እስካሁን በተሰሩት አስራ ሁለቱ ክፍል ውስጥ ስክሪፕት ሱፐርቫይዘር ነበርኩ አሁን እየሰራም ባለው ወደፊቱ ላይ ደግሞ ረዳ ዳይሬክተር ሆኛለሁ አመሰግናለሁ መናገርን ፈልገው የመጀመሪያው ና ዋናው ነገር ከማዚጋ መስራት በመቻሌ በጣም በጣም እድለኛ ነኝ አንዳንድ ጊዜ ትክክለኛ የሆነ ስራና ትክክለኛ ያልሆነ ስራ መለየት ለማንበብና መማር ብቻ በቂ ሊሆን ይችላል ግን በጣም ትክክለኛ የሆነ ስራ ውስጥ ገብቶ መስራት ምን ያህል ድለኝነት እንደሆነ ለማወቅ ብዙ ትክክል ያልሆኑ ስራዎች ላይ መሳተፍ ያስፈልጋል እኔም ዩኒቨርስቲ ተምሬ ተመርቄ ወጥቻለሁ እና ብዙ ፊልሞች ላይ ሰርቻለሁኝ በተለያዩ ሙያዎች ላይ እና ከማዚ ጋር መስራቴን የማከብረው ብዙ ስራዎች ላይ ካየውት ቻሌንጅ አንጻር ነው እና ብዙ ያልሆኑ ነገሮችን መስራት ጥሩ ነው ምክንያቱም የምንገኝበት ቦታ ጥሩ እንደሆነና ምን ያህል አሪፍ እንደሆነ ማክበር እንዳለብን ያሳየናል በሁለተኛ ደረጃ ደግሞ መናገር የምፈልገው የደርሶ መልስ ድራማ ላይ ብቻ አማካኝ ሆኖ ብቻ ሳይሆን በሌሎችም ፊልም ስራዎች ውስጥ በተለይ ደግሞ ክሩ ውስጥ የሚሳተፉ ሰዎች ይጋራሉ የኔን ሀሳብ ብዬ አክተሮች ላይ አክተሮች ማለት ለፊልም ሰሪ ክሩ ለግሩፕ ስራ አቅላይም ስራ አክባጅም ናቸው በጣም ስራችንን የሚያቀሉልን በጣም ብዙ ተዋናኞች አሉ አዲስ የሚመጡም አሉ አሁን ለምሳሌ መተወን እንፈልጋለን ካስታርጉን እያሉ የሚጠቁ ብዙ ልጆች አሉ ግን ዲሲፕሊን በጣም ዋናው ነገር ነው ልክ ፊልማችን ተወዶ ወደ ሚዲያ ስንቀርብ ከማንም በላይ ከክሩ በላይ ሻይን የሚያደረጉት ወይም የሚያንጸባርቁት ተዋናኞች ናቸው የዛን ያህል ደግሞ ንግግር ሲያደርጉ ምን ብዙ ጊዜ ሰማቻውallo በጣም የሚያስደስቱኛሉ በጣም የሚያሳዝኑኛሉ ላለመደበቅ ምክንያቱም በስራችን ላይ ራስ ምታትና ቻሌንጅ የሆኑብን ብዙ ሰዎች አሉ ይኖራሉ ወደፊትም ይሄ የማይቀር ነገር ነው ግን በተቻላችሁ መጠን ስራው ሲሳካ የምታንጸባርቁት በአንደኝነት እናንተ ናችሁና ስራው እንዲሳካ በጣም በጣም ብትረዱ እንደው ትንሽ ሀዘኔታ ቢሰማችሁ ብዬ እጠይቃለሁ ምክንያቱም አንድ የሰረከው ሰው ፊት ለፊት ቁጭ ብሎ ስለ ስለ ስርቆሽ መጥፎነት ማውራት በጣም ድፍረት ነው የዛን ሰው የፐርሶናሊቲ ጥያቄ ነጥብ ውስጥ ነው የሚያስገባው ስለዚህ በጣም ስማርት አክተሮች አሉ በጣም ዲሲፕሊን ዲሆኑ አሉ የዛን ያህል ደግሞ በጣም ለኛ ቻሌንጅ የሚሆኑብን አሉ ያቁታል ትንሽ መንገዳችንን ቢያቀሉልን ስራችንን ቢያቀሉልን በጣም ጥሩ ነው ብያስባሉ አመሰግናለሁ አንድ አስተያየት አለኝ ደጋግ የሚሳየው እሱም የሲኖቹ ፍሬም ላይ ኤክስፖዝ የሚደረጉት ነገሮች በጣም ይበዛሉ በጣም ይበዛሉ እና ከድራማው ቴክኒክ አንጻር ከሰስፔንስ ከመፍጠሩ አንጻር ፍሬሞቹ ቢፈጥኑ ቶሎ ቶሎ ለምሳሌ ቅድም ክፍል አስራ ን ስናይ ጋሽ ደቤና አለማየው ወጡ መጡ መኪናቸው ጋር እስኪ ገቡ ድረስ ያለውን ኢቨን መኪናው ራሱ እስኪነሳ ድረስ ያለው ይሄ ኤክስፖዝ የሚደረገው ያሁላ ታይም ጥቅሙ አይታየኝም በግሌ ስለዚህ እንደዚህ አይነት ፍሬሞች ቢጠጋጉ ቢጠጋጉ ለምን እንትኑን ሪትሙን ያፈጥኑታል በጣም ቴምፖ በፈጠነ ቁጥር ነገሩን በጣም አትኩሮት ሰጠን እንድናየው ያደርጋል ይሄ አስተያየቴ ነው ደጋግሚ ያዩዋቸው ላይ ማለት ነው ከዛ ውጪ ቅድ መቅደስ እንዳለችው ፎረንሲክ ሳይኮሎጂ አስ እንትን እንደ ካራክተር መምጣት ሳይሆን ለምን የመጻፍ ፍላጎትሽ ካራክተሮችሽን እንዴት እንደምታስገቢያቸው እንደምታስወጫቸው ያንቺ ዲሲዥን ስለሆነ ማለት ነው ግን ሀሳቡን ለማብላላት ያግዛል ያግዛል እና እነሱን ነገሮች በዛ ዙሪያ ላይ የተጻፉ ነገሮችን በደንብ በደንብ መጨመር በጣም ጥሩ ነው ብዬ አስባለሁ በደንብ ያዳብረዋል ታሪኩን ገጸ ባህርያቶቹ የሚሸከሙትና የሚያወሩት ነገር እንዲመጣጠኑ ያደርጋል ያ ነገር በጣም ይዞን እንዲሄድ ያደርጋል እና ሌሎቹ ድራማዎች የቴሌቪዥን ድራማዎችን አሁን በንትን በንትን ነው ምንሰማቸው እንትን እኮ እየተሰራ ነው ሲባል ነው ምንሰማቸው ይሄ ቀጥታ ከሶሳይቲው የሰማውት ፊድባክ ነው ስለ ደርሶ መልስ ያወራሉ አሁን አንድ ጓደኛ የዚህ እንደመመጣ ስነግረው እንዴ መቼ አስራ ሁለት ክፍል ሆነ አለ ያየዋል ግን ማለቁን አያቅም ማለት ነው ይዞታል በጣም ከቺ ሆኖ ይዞታል ማለት ነው ስለዚህ ይህን ነገር በደንብ መሸጥ ያስፈልጋል ይሄ ስራ እንዲሳካ ለማድረግ በጣም በጣም ብዙ ሰዎች መስዋዕትነት ከፍለውበታል ምናልባት ወደ ሁለት ዓመት አካባቢ ተጉዘንበታል ፕሮዳክሽኑ ላይ ብቻ ማለት ነው ከጥንስሱ ግን እስካሁን ድረስ ከዛም ከፍ ያለ ጊዜ ይሆናል ስለዚህ እኔ አንደኛው ማድረግ ወይም ዛሬ ላይ ብናገር ጥሩ ነው ብዬ ማስበው አብራችሁን በተለያየ መልክ የተሳተፋችሁ ቤታችሁን መኪናችን መኪናችሁን አላችሁ የተለያየ አይነት አገልግሎታችሁን ለእኛ የሰጣችሁና ስራው እውን እንዲሆን ያደረጋችሁ ሰዎች አሏችሁና ተቋማት አላችሁና እጅግ እጅግ አድርገን እናመሰግናለን ሁለተኛው ደግሞ ባለሙያዎቻችን ራሱ ከእኛ ጋር ብዙ ብዙ ነገር አብራችሁ ለፍታችኋል አሁንም ከዚህም በኋላ ገና ጀመርን እንጂ አልጨረስንም ወደፊት ብዙ አብረን ነገር መንገድ እንሄዳለን ፕሮዳክሽን አካባቢ ያለ እንግዲህ ድርሰትና ላውጣውና ፋና ራሱ ፋና ቴሌቪዥን ትልቅ ድጋፍ ነው ያደረገው ስራችንን ትንሹን አይቶ ረጅሙን አብረን እንድንጓዝ የሚያስችለውን መንገድ ነው ሀሳብ ያመጣልን ሀሳባችንንም የተቀበለውና በዚህም እጅግ አርገን እናመሰግናለን ሌላው በዚህ ሂደት ውስጥ ደግሞ ብዙ ያስቀየምናቸውም ሰዎች አሉ አንዱ የስራው ባህሪ ሆኖ ሁለተኛው ደግሞ ከመግባባት አንጻር የነበረብን ክፍተቶች ነበሩና ያስቀየምናችሁ ሰዎች ያስቀየምናችሁ ምናልባት ለእኛ ያልነገራችሁን ነገር ግን ቅያሜ ያላችሁ ልትኖሩ ትችላላችሁና ይሄን መድረክ ሳገኝ የቅርታ መጠየቅ እፈልጋለሁ ለማጠቃለል በጣም ስሜት ከሰጡኝ ነገሮች መካከል አንድ ልባችን ውስጥ ሊቀመጥ የሚችል ሀሳብ አንስተሻል ስለዚህ ምስጋና ይገባሻል የሚሉ ሀሳቦች እየመጡ ነው ደስ ይላል በተለይ ከቤተሰብ አንጻር የታየው ነገር ግሩም ነው ምክንያቱም ሰዎች አገርን መውደድ ማለት ወይም አገርን ለመውደድ መዘጋጀት ማለት ሩቅ አድርገው ያስቡታል አገርን መውደድ ማለት የገዛ ቤተሰብን መጠበቅ መቻል ነው ሩቅ መጓዝ አስፈልግም በቃ ቤቱን ቤተሰቡን የሚሰራውን ስራ በቅጡ ያወቀ የተገነዘበ አገሩን ወደደ አገሩን ጠበቀ የግድ ሹመኛ መሆን አስፈልግም የግድ ባላብት መሆን አስፈልግም የግድ ከያኒ መሆን አስፈልግም እኔ ደርሶ መልስ የሚገርመኝ አንዱ ገጸ ባህሪ ከአንዱ ጋር ፈጽሞ ተመሳሳይነት የለውም ይኸው እዚህ ክርስቲ ሆና ክርስቲ የምትጫወተው ገጸ ባህሪ የፋንታን መጥቀስ ይችላለው ከወንድ አንድ ከሴት አንድ ማይረሱ የማይዘነጉ መጡ ደግሞ የሚያስብል ነው እያንዳንዳቸው የየራሳቸው ቀለም አላቸው ልቦለን ለመጻፍ ቲያትር ለመጻፍ ሌላውንም ስራ የኪነት ስራ ለመስራት ገጸ ባህሪውን በቅጡ ያላወቀ ደራሲ ስራውን አቀውም ተጽዕኖ ማሳደርም አይችልም ተብሎ ይታመናል ሴቶች ይገርምኛል ያየን ነው አዜ ወርቁም ሰራዎችን ስራዎች ስመለከት እንደገና ማእዛ ወርቁም የወርቁ ልጆች ያውቋቸዋል ሰዎችን ማወቅ መቻል የተለየ ቀለም መስጠት መቻል በምን ፈጥራቸው ገጸ ደግመን ደጋግመ በምንስላቸው ገጸ ባህርያት የእኛ ማንነት ይታወቃል አስተዳደጋችን ይታያል ተመሳሳይ ገጸ ባህሪ መፍጠር መቻል ራሱ ኪሳራ ነው ደርሶ መልስ እንዲወደድ እንዲፈለግ ያደረገው እሷ የምትፈልገውን ነገር ማወቅ መቻሏ ነው ሰዎች ምን ይወዳሉ እያሉ የቲያትር ሰልፍ ተመልክተው የፊልም ሰልፍ ተመልክተው የሚጽፉ የሚያዘጋጁ ፕሮዲስ የሚያደረጉ አሉ የሚፈልጉትን የሚሰሩ ይህ ነገር ያስፈልጋል ብዬ አምናለው ብለው ስራ ለህዝብ የሚያቀርቡ ጥቂቶች ናቸው ከጥቂቶቹ መካከል አንዷ ማዚ ሆነች ማለት ነው እንደገና ሊዘነጋ ማይገባው ነገር ብዙ ጊዜ አንዳንድ ባለሙያዎች ይወቅሱናል እ አታውቋቸውም ገጸ ባህርያቱን ከምን አንጻር የሥነ ልቦና ችግር ያለበት ሰው ስትፈጥሩ የአእምሮ ህመምተኛ ስትፈጥሩ በትክክል ህመምተኛው እንዲህነው የሚያስበው ባለሙያ አታማክሩም ስም ታጠፋላችሁ የሆነ የህክምና ኬዝ የህግ ጉዳይ ታነሳላችሁ ግን የህግ ባለሙያ የላችሁም አትጠይቁም አታማክሩም ልክ ትሪቱ ታይቶ ሲያበቃ የንተን አማካሪ የሚል የለም እና ይሄ ለምን ፈጥራቸው ወደፊትም እዚህ ውስጥ ብዙ ሰዎች ስላሉ የምንሰራቸው ስራዎች ስላሉ እንደሚያስፈልግ እንድንገነዘብ አድርጎናል ጥሩ ጥያቄዎች ተነስተዋል ጥያቄዎቹ አልቁም አስተያየቶቹም አልቁም የግድ ሳልናገረው መሄድ የለብኝም የምትሉት ነገር ካለ እዚህ ትቆዩና ከሙያተኞቹ ጋር እናወራለን እግዚአብሔር ስጥልን በጣም አመሰግናለሁ